ሁላችንም በእግሮቻችን ቆመን አንድ ቃል ላውጅ አሉ ላከ ምን አላችሁ ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 3 በሰው ልማድ ምንም እንኳን የምንመላለስ ብንሆን ደሰው ልማድ አንዋጋም የጦርቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ክፉ ከፍ ከፍ ያለውን ነገር ሁሉ እናፈርሳለን የመልክቴርስ እናፈርሳለን ምን እንላለን እናፈርሳለን ምን ተባለ ጊዮን ላይ ብትሉ እናፈርሳለን እናፈርሳለን ዝምብለ በመትረክተበት ቦታ ሁሉ ላይ የተላሰራ ይፈርሳል እናፈርሳለን ለክርስቶስም መታዘዝ አይምሮን ሁሉ እንማርካለን እናፈርሳለን ማርካለን እንማርካለን ዛሬ የውጊያ ስልታችን ይቀየራል እኔ ስልት ቀይር ያለው በሉት አጠገባችን ከዚህ በኋላ በሉት እንደ ትላንቱ አንዋጋም መታዘዛችሁንም በፈጸማችሁ ጊዜ አለመታዘዝን ልንበቀል ተዘጋጅተናል እያለ ይናገራል የሰው ሐሳብ በእግዚአብሔር ዕውቀት ላይ ከፍ የሚል ይፍረስ አንድ አዋጅ አውጃለሁ እግዚአብሔር በሰፈራችሁ በመከዱበት ጊዜ ያንዳንዶቹ ኮቴ እንደ ብዙ ኮቴ ይጮሃል ኮቴህን ያከብደዋል የረገጥክበት ቦታ ሁሉ የመናፍስ ሥራ ሲፈርስ አያለሁ ጥንቆላ ሲፈርስ አያለሁ ድግምት ሲፈርስ አያለሁ ምንም እንኳን በሰው ለማድ የምንዋጋ ቢሆንም የጦርቃችን ስጋዊ አይደለም ምሽግን ለማፍረስ ግን በእግዚአብሔር ፊት ምንድነው ብርቱ ነው የደከመ ሰው ዛሬ ሲበረታ ያለው አሜን ጸሎት የደከመው ሰው ዛሬ በኃይል ሲጸልይ ያለው አሜን በሰው ለማድ የምንዋጋ ቢሆንም አንተ ጋር ያለው ኢየሱስ ከኒውክሌር ይበልጣል Yes. እኔ ነው በሰፈራቹ የተከመረ ያጋንንት ስራ ሲፈርሳል። አሜን። ዘመናቹን ያዘ ሲፈርሳል። አሜን። መጽሐፍ ቅዱስ ላይ በእግዚአብሔር ዕውቀት ላይ የሚለውን ነገር በደንብ ሳየው ነበር። በማን ዕውቀት ላይ? በእግዚአብሔር። በእግዚአብሔር ዕውቀት ላይ ከፍ ያለውን የሰውን ሐሳብ የሰው ሐሳብ አሁን ቤተክርስቲያንን ያስቸገረ ያለ ሰው ሐሳብ ነው ዛሬ ይፈርሳል። አሜን። እግዚአብሔር አፈርሳለሁ ብሎኛል። አሹ በእግዚአብሔር ዕውቀት ላይ የሚነሳውን እኔ አቃለሁ የሚያስብል መንፈስ ካለ እኔ አዋቂ የለም የሚያስብል መንፈስ እኔ ብቻ ነኝ አዋቂ የሚያስብል መንፈስ ረገጡ። አሜን። ውጊያ የሚባለው ነገር ከዚህ መሬት እስከምት ድረስ አይለቀም። ወደድክም ጠላህም ውጊያ የለብኝም ብለህ እጅና ጣትፈ ብትቀመጥ ይዋጋሃል። ተገባቻለሁ ሰው አንተ የሰልፍ ሰው ነህ በሉት አንተ የሰልፍ ሰው ነህ ውጋም የሚባለው ነገር ስላገለገልን አይለቀን ጸሎት ስንገባ አይለቀን ስለያዝን አይለቀን ግን መዳኒቱ ምን እንደልንገር ያፈረስክ መሄድ ብቻ አሌሉያ እስቲ አሜን በልና አሜን ዙር በሉና ተገባቻለሁ ሰው ዝም ብለ ያፈረስክ ይድበሉት ዝም ብለ ሰልፉ የማን ነው እግዚአብሔር ነው አንተ ምን ታረጋለህ አፈርሳ ያፈረስክ ትሄዳለህ ሰልፉ የማን ነው? አንተ ምን ታረጋለህ? ይኸው ከሰፈር ፈረሰ። አሜን። ከቤትሽ ላይ ፈረሰ። አሜን። በምድር ላይ ሰይጣን መቼም ቢሆን ውጊያ ትቷል። ግን እኛ የምንዋጋው እንደ ሰው ልማድ አይደለም። አሁን የሰው ልማድ የእግዚአብሔር እቃጦር እንደ ሰው ልማድ ልዩነት አለ። እንደ ሰው ልማድ መዋጋትና እንደ እግዚአብሔር ልማድ መዋጋት እንደዚህ አለ ጳውሎስ በእግዚአብሔር ዕውቀት ላይ ከፍ የሚለውን የሰው ሐሳብ አደገኛ ነገር ቤተክርስቲያንን ወደታች እየሳበ አስቸጋሪ ሆኖ አገልጋዩን ከተገልጋዩን ይዞ እንደ ሰው ልማድ ይሄን ልማድ ዛሬ አፈርሳለሁ አሜን ይፍረስ የሰው ልማድ ይፍረስ አሜን በጣም ከባድ ዘመን ከፊታችን አለ እግዚአብሔር ከቤቱ የሚጀምርበት ዘመን መጥቷል ከቤቱ ሊያጠራ ይሄ ነገር ሲባል እንደቀላል ይመስላችኋል እግዚአብሔር ሰዎች እድል እንዲያገኙ ዝም ብሏል አሁን ግን ጥራት ሊጀመር ነው ተግበስብሶ መሄድ ሊቀር ነው አሁን ይሄንን ለቆሮንቶስ ሰዎች ሲጽፍላቸው ብዙ ሰዎች እንደ ሰው ልማድ ነው የሚናገሩት እንደ ሰው ሐሳብ በእግዚአብሔር ዕውቀት ላይ ሁሉ የቆሮንቶስ ሰዎች ሁለተኛው ቆሮንቶስ ላይ የቆሮንቶስ ቤተክርስቲያን እናቃለን ይላል ትንሽ ቆይተው እግዚአብሔር የቱ ነው ሊሉ ነበር ግን ጳውሎስ መለሳቸው በእግዚአብሔር ዕውቀት ላይ የሚነሳው የሰው ሐሳብ ምን እላለሁ አፈርሳለሁ አፈርሳለሁ ይፍረስ በቤተክርስቲያን ውስጥ ስፒሪት ካልተንቀሳቀሰ የመንፈስ ቅዱስ
እንቅስቃሴ ካልሆነ ሰው የሰው ሐሳብ መንገሱ አይቀርም ከዛሬ ስንት አመት በኋላ ያለውን የመንፈስ ቅዱስ አሰራርና አሁን ያለውን ተመልከቱ ደግሞ አንዳንድ ቦታ ተመልከቱ የሰው ስራ ስርዓት አለ አሁንኛ ብዙዎችን እንዲፈቱ አረጋ እንቢ ማለት አንችልም አይደለም እንዴ ግን ተፈቱ ይሄ ሰው ስራ አይደለም ለእግዚአብሔር ስራ እውቀት ለእግዚአብሔር ጥበብ ራሳችሁን የምትሰጡበት መንፈስ ይውደድ አሜን ራስን መስጠት ዞር በሉና የእግዚአብሔርን ነገር እየተቃወመ ያለ ይፈርሳል በሉ የእግዚአብሔርን ነገር እየተቃወመ ያለ ይፈርሳል ለፊት እኮ አይደለም ይሄ የሰው ፍለፊት አይደለም በጎን ነው የሚሄደው አሁን ዛሬ አንድ ነገር አፈርሳለሁ አሜን ከእግዚአብሔር ቃል ጋር አፈርሳለሁ አሜን ለምን እንደሆነ ታካላችሁ እስቲ አሁን ፌስቡክ ግቡ በየቀኑ ግቡ እስቲ ዩቲዩብ ላይ ቲክቶክ ላይ ግቡ እስቲ የሆነች ቁንጽሏን ነገር ይዙና የእግዚአብሔር ነገር ያፈርሳለሁ ያ ነው የሰው ሐሳብ አሁን የሰው ነገር የነገሰበት ጊዜ ነው በተከስተው ሰው የሚሸጥ በመንፈስ ጀምሮ በስጋ የሚጨረስ ትታውት ሰው ይላል ስፒሪት የለም በመሆኑ እባካችሁ አሽትቱ አፍንጫችሁ ይከፈት ሚዲያ ላይ ያለውን ዝም ብላችሁ አትመልከቱ አንድም ቀን እኔንና ተብይትን ከዩቲዩብና ከፌስቡክ ውጪ መልእክታችንን ከመናስተላልፍ ውጪ በዩቲዩብና በፌስቡክ ቁጭ ብለን አተካሪ አብዝተን አናቀ የተጠራሁት ዝም ብሎ ለተራ ለተረተረ ሳይሆን ለክብር ነው እግዚአብሔር ክብሩን ይጨምርብን አንድ ቀንም መልስ የሚባል ነብይ ሰጣታቅ አንድ ቀን ሲፈልግና እይ መልስ ሰጥቻላቅ አቅቶን አይደለም ዘመኑ ግን ቀስ ብሎ የሰውን ስራ ያስገባ ሰይጣን ዲመን ታላቅ ጫወታ እየተጫወተ ነው ዛሬ ይፍረስ አሜን ለሰላለም ይፍረስ እስጡና ፈረሰ በሏል ፈረሰ እግዚአብሔር እውቀት ላይ ከፍ የሚለው እኔ ነኝ አዋቂ የሚል በስቷል አሁን አገልጋይ የሆናችሁ ቅባታችሁን የጣላችሁ የሰራው ጌታ እግዚአብሔር ቅባታችሁን አንሱ ይላል ጥሏል የሰው ሐሳብ ገባ በቤተ ክርስቲያን ውስጥ ሰው የሚሸት ነገር በዛ አጭበርባሪ የበዛበት ዘመን አታላይ የበዛበት ዘመን ለእንጀራ ብራዘር ለእንጀራ ኢየሱስ እኮ ከመሬት አንስቶ አብልቶናል አልብሶናል ለእንጀራ ለብር ጌታን ወደታች አውርዶ ራሱ የነገሰበት ዘመን ነው እግዚአብሔር ይሄንን ያፍርሰው አሜን ሾክ የሚያረጋችሁ የሚያነቃንቃችሁ ነገር የለም ደግሞ ከተነካካ ምንም አታወራም አንተ እጅ ካለበት ማውራት አትችልም ተይዛል ስፒሪት ነው አሁን ቤተክርስቲያንን ያደቀቀ ያለ ራሱ ይድቀቅ አሜን ትውልድን ያደቀቀ ያለ ራሱ ይድቀቅ ይድቀቅ ብራዘር መንፈሳዊ ነገር ይሄ አይደለም እነግራቸዋል መንፈሳዊ ነገር ይሄ አይደለም የሰው ሐሳብ ነው እግዚአብሔር ቢመጣ ምን ይለናል የሰው ሐሳብ በእግዚአብሔር ዕውቀት ላይ ከፍ የሚል እስቲ እዩ ሁሉም ማለት ነው እኔ አቃለሁ ነው እኔ ለእግዚአብሔር ቀንቻለሁ የሰው ሐሳብ ይሄን ስላችሁ ከእግዚአብሔር ቤት እንድትወጡ አይደለም ፍርዱ ከቤት ነው የሚጀምረው ካገልጋዮች ይሄንን የሰው ሐሳብ አፈርሳለሁ አሜን ይፍረስ እግዚአብሔር ምን ያመጣል እኮ ነው እውነት ስሙኝ እንዲህ አይነት ልምምድ እንደ ጸጋ ስጦታና እንደ ቅባት የሚለማመዱትን እግዚአብሔር ይምታ አሜን አሁን አንተ እኮ የሰጠኸኝ እግዚአብሔር እኮ ነው አንተ ነው የሰጠኝ ላገለግልህ ለነብይትና ለኛ የሰጠውና አንተን ነው እግዚአብሔር አይናችሁን ይክፈት አሜን ይክፈት ቅዱሳን አይናችሁ ይብራ አሜን ይብራ የሚያነቃ መንፈስ በላያችሁ ላይ ጠርቻለሁ አሜን ዕውቀትን ጠርቻለሁ አሜን የዕውቀት ባለጠግነት ወደናንተ ጠራው አሜን የማስተዋል ባለጠግነት ጠራውባችሁ አሜን የመረዳት ባለጠግነት ይግባባችሁ ይሄ ነው በእግዚአብሔር ዕውቀት ላይ ከፍ ያለ የሰው ሐሳብ ይሄ ነው አሁን የምናየው መጨመላለቅና መበላሸት የእግዚአብሔር ዕውቀት ላይ ከፍ ያለ የሰው ሐሳብ በጌታ በኢየሱስ ክርስቶስን በአደባባይ የሚያሰድብ የአውሬ መልእክተኛ የተገለበጠ ይሁን አሜን የሚሸት አገልግሎት ጠረኑ የተቀየረ አገልግሎት የሚከረፋ አገልግሎት እግዚአብሔር የሰለቸው ይሄን ነው እሱም በልጠው የሚታዩ ትላንትና ከመሬት ተነስተ እግዚአብሔር አብልቶት ዛሬ በእግዚአብሔር ላይ ጫማውን የሚያነሳ እሱ ነው የሰው ዕውቀት በእግዚአብሔር ዕውቀት ላይ ከፍ የሚል የሰው ሐሳብ እግዚአብሔርን ያስመሰለ ጌታ የሚናገር ያስመሰለ የሐሰትን ነገር የሚናገር ዛሬ ገለበጥኩ አሜን ይገልበጥ ከምድሬ ላይ ስንቱ ተታለለ ብራዘር ሲስተር ስንቱ ከተሸወደ የስንቱ ትዳር ፈረሰ የስንቱ ቤት ተበላሸ ስንት መዳኒት ከጃቸው ጥለው ሞቱ እግዚአብሔር ይሄንን ያፍርሰው አሜን እግዚአብሔር ዕውቀት
መሬት ላይ ከፍ የሚል የሰው ሐሳብ ሚዲያ ይስማ ዓለም ትስማ ቤተክርስቲያን ትስማ አይናችሁ በጌታ በኢየሱስ ስም የተከፈተ ይሁን በእግዚአብሔር ዕውቀት ላይ አስበዋል ከፍ የሚል የሰው ሐሳብ በእግዚአብሔር ዕውቀት እግዚአብሔር ሰማይና ምድርን ፈጠረ እግዚአብሔር ይሁን አለ ሆነ እግዚአብሔር ባህር ይሁን አለ ሆነ መሬት ይሁን አለ ምድር ሆነች ከዛ ሰማይ ይሁን አለ ሰማይ ሆነ ይሄን ዕውቀት ሁሉ ዜሮ የሚያስገባ ራሱ ዜሮ ይግባ አሜን የመገለጥ መንፈስ በኢየሱስ ስም ይግባባችሁ አሜን ማክሬፌኒ ባሳታካ አላመቻምች ለምን ነገ ጌታ ይወስደኝ እውነቱን ተናግሬ ወደ አባቴ እሄዳለሁ እሞታታለሁ አላጭበረብርም እድል አልሰጥም ለነብይት እንድታጭበረብር እሷም ለኔ እድል አልሰጥም አናጭበረብርም እውነትን ግን እንገልጣለን አናምታታም ሚዲያ ላይ ወጥቼ እዩኝ እዩኝ አልልም በኋላ ደብቁኝ ማለት ይመጣል አሁን ከፊታችን ያለው ዘመን ላይ ወዴት ልደበቅ የሚባልበት ዘመን ነው ያለው አናጭበረብርም አናታለልም እግዚአብሔርን ህዝብ የሰጠንን ይሄን ምርጥ ህዝብ አናታለልም አልሸጥም አልሸቅጥም እስቲ እግዚአብሔር አያኖርም እንዳለን እግዚአብሔር ለቤቱ ታማኝ ነው ግን በእግዚአብሔር ዕውቀት ላይ ከፍ የሚለው ነው የሰውን ሐሳብ አፈረሰ አሜን ይፍረስ ትውልድ ይጣብቀኛል ብራዘር ይሄን ወንጌል አልቀልድበትም ይሄ ወንጌል ካፈር ነው ያነሳኝ ከተጣልኩበት ከሆናቤን ነው ያነሳኝ ተርቤ አብልቶኛል ይሄ ወንጌል ተጠምቼ አጠጥቶኛል ውበቴን አምጥቷል ግን ዛሬ በእግዚአብሔር ዕውቀት ላይ ከፍ ያለው ነው የሰውን ሐሳብ አፈረሳለሁ አሜን ይፍረስ ስንቶቻችንን ጌታ አከበረን አ አከበረን ስንቶቻችንን ውበት ሰጠ እንዴት እንደምታምሩ ደካማን ብትሆኑ ጌታ ያነሳል አሜን በጌታ በኢየሱስ ስም የሚያጨበረብሯችሁ የተዘጋይ አሜን ዘግቻለሁ አሜን ይዘጋ መስመሩን ዘግቻለሁ ይዘጋ የሐሰት ነገር የተነገረባችሁ እንደ ሟርት የተቀመጠ ዛሬ አፍርሽዋለሁ አሜን አሁን ከዚህ በኋላ ጀግና የሆኑ ቆራጥ የሆኑ ይነሳሉ ሰራል ብሎ የሚገለብጥ አረ ያርግሽ አንቺ ሁኚ በኢየሱስ አንተ ሁን በኢየሱስ ዞር በሉና ከዚህ በኋላ ዘመኑ ያንተ ነው በሉት ከዚህ በኋላ ዘመኑ የኛ ነው የእግዚአብሔር እጅ ያገኛችሁ